أني متعود ككبرى منجستنا سمي روزا ملوكي تايبارا اكزيابير يادر رقلن بزونا كرالة فنقراتش الله اكزيابير هوليم اندادر رقلن يالتفانهم كسو مرتتنا السانو ماماني عدلو مورثودوكس نبركوين أنا جن هين تي في بتأم كتاتلا له بيتيل تي في بتأم كتاتلا درسي لنا كذا أهون أست أنكوين بيتيل تي في أست أنكوين كذا آي على أسكاللي توس من سادرس كوت بيه باله بيتي سوق سارا له نا سوق يدك مشال نجيل تانك ألافي هين يا يش منامي لنا يهون بيجس يبرد يس من سادرس كوت بيه على أباتين بيتي سب بس بتأم بزومر كمال السمو سراون تطال بسوس بك كان يدمي بلاين ويك أما وياج إسولت باكيس غراي بك أو جاز يولا متبرع بك أو متات يا متات تونا كرتاو እሱን የሱን ፎቶ ይዳለ ፈወሳል በያኝ በ15 ቀን ዝግ አሁን ማለት ነው በየቃል ገብቼ በቃ በያችን ቀን እየጠበቅኩ ነው በዚህ መሃል ሰው በቴሌቪዥን ተፈወስኩ እንዲህ ስክሪን ነክቼ ፈወስኩ እንዲሆን ኩስል እንዴ እግዚአብሔር አንተ ትችላለህ ይሄን ተአምርም ግን በኔ ቤት ውስጥ አምጣልኩኝ እና ይያልኩኝ አሁን ቀን እሱ የሆነ ቀን ከዚህ እኔ ጋር መጣ ስመጣ እንደ አባት እንኳን አላየውም ገና እሱን ሳየው ሱሱ ነው የምታየኝ አሁን ልክ መጣ ኮስተር ብዬ እንደማነሽ ሰላም ነው ምን አማልኩ ተቀበልኩት ከዛ ሄደ ፊቴን ሳይ አመሻሽ ላይ መጣ ስመጣ ምግብ ልስጥህ እንደ ያልኩት ልስጥህ ይባላል እንደ ያለኝ ከዛ ስለኝ እሺ ብዬ ምግቡን ሰጣውትና በዚህ ሰዓት እሱ ማውራው በቃ አረቄው ሉክ ይዙ ውስጥ ይዟል ስለ አረቄ ኃይል በቃ አረቄ ውስኪ ነው ወደ ውጭ ሀገር ምላክ አረቄ ነው ምናምን እያለ ስለ አረቄ አወራኝ አሁን እኔ በውስጤ ነው እግዚአብሔር ያልኩኝ أنت እሱ ዚጋ ስለ አረቄ ያያልነት ያወራ ነው አንተ እነት ድንቅ አምላክ ከሆንክ የራስን ኃይል በሱ ላይ ግለጽ አልኩና ከዛ እንደገና አሁንም ወደ ሱቅ ገባውና ምገርም ነው እግዚአብሔር ስም የተባረከ ይሁን እና ሱቅ ገባውና እንደያለ ስለነ መስፍን ነብይ መስፍን አነሳው እነሱ በኔ ላይ ምን ኃይል አላቸው እኔ ቢሄድ እንኳን ስለኔ አይናገሩም ማለት ከዛ አሁንም ሱቅ ውስጥ ጠየቅ ጌታ ሆይ አልኩኝ እነሱ እነት ኃይል የላቸውም እሱ እንዳለው ግን እነሱ ውስጥ ያለው ኃይለኛ ነ ከሁሉ ትበልጣለ አልኩኝና አሁን በቃ ወደ 3 ሰዓት ከምናምን ሆነ ሱቄን ዘጋጋውኝ ተነስተን ወደ ቤት ገባን እሱ ቴሌቪዥን ይሄ መዝሙር ግን ካበዱ ጋር መታብጂ ነው ድሮም ብለኝ እኔ ልጆኝ የመዝሙር ማዳመጥ ወዳለሁ እና እኚህ ካበዱ ጋር መታብጂ ምናምን በሰው አላበዱ በእግዚአብሔር ነው ያበዱት ምንም ነው ያልኩ መልስ መልስለታለሁ እና አራት ሰዓት አካባቢ ሱቁን ዘጋን ወደ ቤት ሄድን ቤቴል ቲቪ ከፈትን ከዛ ነብዩ ይስመሰክር የነበረው የስሙ ኃይል ስሙ ከሁሉ እንደሚበልጥ በስሙ ሰው እንደምድን እና ከዛ ቁጭ ብሎ ቴሌቪዥኑ ስር ማየት ጀመረ ያያል ከዛ እንዴ እውነት ነው እንዴ እኔ አሁን በዚህ ሰዓት ድሮ ስለ ቤተሰብ ስነሳ ማለቅ ሰው እንባየው ልጠፋና በመገረም እሱ ማየት ጀመርኩኝ እሱ ስላየ ብቻ ጌታው ፎቶ ይዤ መጣለሁ መልስ በቤቴ ውስጥ አረክ በቴሌቪዥን አልኩ በቃ ያቁነጥ እንጠኛል እንደሆነ ነገር ያረገኛል እውነት መልስ ነው ጌታው እያልኩ ከዛ ማልቀስ ጀመረ መንሰቅሰቅ በቃ እጁን ያነሳል ምለውን ይላል እኮ ልብሳችሁን አንሱ ስባል በቃ እንደሆነ ነገር ወይኔ አምላክ ያለው እኔ አሁን ምጥ እንደያዘው ሰው በቃ እንቆራጥጣለሁ አላለቅስም ድንጋይ አርጎኝ ወኔ ሰጥቶኝ ማለት ነው ከዛ አደረን ስነጋ ኪስ ውስጥ ያለውን ሲጃራውን ምኑን ኮተታ ኮተቱን አወጣና እንኪ አላት ስነጋ ምን ላርግ ስትለው ልጅቷ አቃጥዩ ከዛ ደንግጣ እሷም ምንጀራ ልጋግር ነበር ምጣዱ አንድ ፓኬት ሙሉ ስጋራ ማለት ነው ከዛ በኋላ ጣዋት መጣ ላይ ሱቅ ላይ መዝሙር እያዳመጠ ከዛ መዝሙር አለ እኔ እኮ እግዚአብሔር ያደረገልኝ ብዙ እኮ ነው እኔ እንደ ሰው ብሆን ሞቼ ነበር ብሎ ማልቀስ ከዛ ይኸው እስከ ዛሬ እስከዚህ ቀን ማለት ነው ስጃራ የለ ጫት የለ መጠጥ የለ ነፃ ሆኖ ይኸው ፊቱ ሁሉ ተመልሶ በፊት ተዝረክርኮ በቃ ራሱን ጥሎ በቃ ሰው ሳየው ራሱ ይሸሸዋል ሚያውቁት ድሮ በጣም ዘንጦ ምናምን ማውቁት ይሸሹት ነበር አሁን ግን በቃ ፊቱ ሁሉ ተመልሶ እግዚአብሔር ስሙ የተባረከ ይሁን የሙልጌታ ተገፉ ይባላለሁኝ የመጣሁበት አሁን ከክብረ መንግስት ነው መኖሪያ ሀገረ ማርያም ነው አሁን እሷ የነገረችው እውነት ነው እኔ በ1973 እናንተ የላችሁ ያን ዘመን 73 ጀምሮ 36 ዓመት ለጫት ከጫት ጋር 17 ዓመት ሲጋራ ያው መጠጡ አብሮ ያለ ነገር ነው ደባል ነው
ኢየሱስ እነተን ነው ከደጋሬ ነው ረ ማለት ይችላል በ13 አራተኛ ወር የሚሰበከው ሰበካ ድንገት እሷ ጋር መጥቼ ነበር ቤቴም ፈርሶ ቤቴም ፈርሷል ሰይጣን ያፍርሶታል ይትም ነው ምኖረው መጥቼ አሁን እሷ ማንዳንድ ፊስ ስለምነሳኝ ደስ ይያለኝ አይደል መጥቼ ጫተን ቅሜ መጥተን ጨብሰን ጠጥቼ መጥቼ ስለዚህ ስለመስፈን ስታነሳልኝ አይ ምን አለ የዋሹ እንጂ ደዚህ ስለኔ መናገር አይችሉም እኔ ራሴ ለነሱ እናገራለሁ ብዬ ይሄ አረቀይ ቆንጆ አረቀይ ነው ከውስኪ ወደ ውጪ ምላክ ነው ይሄ እሷን እየቀለጥኩ ለተኛው ወደ ቤት ከፈቱ ፕሮግራሙ ስከፍቱ ቁጭ ብዬ አየሁ እኔ ፕሮግራሙ ስለሌለ ህይወቱ ነው ያወራው በስማት በመተት እንጂራውን ህይወቱ የተበላሸበት ያለ ጽል ስሰማ በቃ ኢንተረስት ሆኜ ወንበረን ተጋርገ ወደ ቲዩ ተጋብየ መስማት ሲጀምር በቃ ሙሉስ የሚሰበከው ስለራሴ ህይወት ነው አሁን ከዛ መርጋው የተሰበረ ይሁን ከዛ ደቀን ጀምሮ የዘንድሞ መንፈስ የተወጋ ይሁን በሚባል ሰዓት እኔ አሁን ብዙ ፈተና ሆነ ከአዮብን ፈተና የሚያክል ነው ለሰው ቢገለጽ ይሄ ነው ተብሎ ግዜም አይበቃም ይሄ ፈተና ያለፍኩ እግዚአብሔር ያያል ነው ስለሚወደኝ ብቻ ከዚህ አሁን ከሁሉም ከዚህ ቆሻሻ መንፈስ ነጻ ስላወጣኝ ኢየሱስ ጌታ ነው ያያል ማቻል ነገር የለውም በሱ እኔ በዚህ ሰዓት ላበላውኛለሁ ጫት ቅሚያው በዚህ ሰዓት ሲጋራው ተወዳን ደስር በላጭ ይሻለው ከዚህ መልኬ አሁን በቆሎ አይታቸዋል አለ ገለባው ሲሸለቀቅ አዲስ ይወጣላል አሁን አዲስ ነው በፊት ሌላ መልክ ነበር በፊት ሰው ለማየትም ፈራኛለሁ ከዚህ በፊት ያለ መልኬ ውበቴ የመንግስት መስሪያ ቤት ውስጥ ያለ ደረጃ በምን እንደተመታ በምን እንደፈረሰ ሳላውቅ ያ ሁሉ ፈርሶ አሁን ህይወት ተጠግኗል አንድ ህይወት ያለው ሰው እኮ ወደ እንጀራ መሄዱ ቃል እግዚአብሔር አለ እንጀራ ነው ከቆሻሻ ህይወት ያወጣ እግዚአብሔር ወደ ኑሮ መለስ ይቀላል ነው እና እግዚአብሔር ኃያል ነው ከዚህ ቆሻሻ መንፈስ ተመልሻለሁ ባሁን ሰዓት ልጅ ደግሞ ወደ አባቴ ይመለስ ብሎ ጸሎትና አንተን የሚያደርግበት ሰዓት አይደለም እሷንም እግዚአብሔር ይባርካት ነብዩ መስፍንንም በዚህ ምድር ላይ መስጂድ ሰራ ያለው እያገለገለ ያለው አገልግሎት በሀገራችን ላይ መከራ ያዩ ስቃይ የሆስፒታል ሲሳይ የሆኑ ሰዎች ሁሉ እየተፈወሱ ሆነ እግዚአብሔር ኃያል አምላክ ይቀባውን በተንኮልና በተንኮለኛ መንፈስ አይተኛምና የማይተኛ የተንኮለኛ መንፈስ ኃያሉ አምላክ ከራሱ ላይ ይምታለት እኔ ተፈውሻለሁ እንደኔ ያሉትም በዚህ በቆሻሻ መንፈስ የተጻፈውን ጽሑፍ እንኳን ሳምባን ይጎዳል የሚለውን አይ ስለሚጠቅም ነው አውቆ ነው የጻፉት እያልኩ ራሴም ሌሎቹም እንደዚያ ያለው እግዚአብሔር ኃያል ነው ኢየሱስ ክርስቶስ ይመልሳቸው እያል እኔ በዚህ ያለው ነገር አጠቃላው ብዙ ነው ህይወቴ ብዙ ነው ፈተናው ብዙ ነው እግዚአብሔር ስለተበቀኝ እግዚአብሔር ስለወደደኝ ለዚህ ሁሉ አብቅቶኛል 13 አራተኛ ወር ጀምሮ የለም አሁን ስንት ነው ዛሬ 16ኛ 16 ነው አንድ ወር ከምናምን ነው አሁን ለሙከራ እጄ የሚያጨሱትና የሚቆሙት ቦታም እጄ ቁጭ ላለሁ ይህ ሰይጣን መልሶ እስቲ ይጎትተኛል እየራሰን ለመፈተን አትሂድ ትለኛለች ቆይ እኔ ወደ ኋላ የሚመለሰው ምንድን ነው አልመለስም እሱ ኢየሱስን ይዤ እንዴት ወደ ኋላ ይመለሳል አልመለስም ለካ እኔም እንደዚህ ሸታችኋለሁ እያልኳቸው ነበር ስጋራ ለዚህ ያህል ለደቂቃ ያህል እኮ መቆየት አልችልም ስጋራ እንደ አመት ይቆጠራል ሶስቱንም ሱስ እኮ ነው አንድ ላይ ሶስት ሱስ 36 አመት ጫት የቃምኩ ቆየሁትን በአንድ ቀን ሰበካ ከሶስት ሰዓት እስከ ምሽቱ ሰባት ሰዓት እየሰማሁ ነበር እንቅልፍ ልወስደኝ አልቻለም እውነትም ምድርቷን አጋድንትና በአስማት መንፈስ አስሮ እኔም እንደዛ ታስሬ ነው ያለሁት እኔ አሁን ከዛ ጀምሮ ውሃችሁ እንዳችሁ ጸልዩ ስል ከኔ ሆድ ውስጥ ከኔ አካል ውስጥ የወጣውን ቆሻሻ የሚያውቀው እግዚአብሔር ነው ፈውሰን አሁን ሷ ሱሱን ብቻ ነው አለምትለው በዚህ በግራ ጎን የሚንከባለል ነገር ነበር እኔ ሐኪም ቤት አለ እኔ ወድሮም እግዚአብሔር ይወደዋል እግዚአብሔር ኃያል አምላክ አንተ ፈውሰኝ መጻፍ አነባለሁኝ ፕላን ሳይንስ ስለተማርኩ እ ስለ ፕላን ጽባት መድኃኒቶች ነው ቃል እሱን እጠቀማለሁ እኔ ሐኪም ጋር አይጀ ገንዘብ እንዳልጨርስም ኃያል አምላክ አንተ ፈውሰኝ ይያልኩ ውሃ እየጠጣው ሁለት ሊትር ነው የሚያስቀምጡ አሁን እሱ ወተር ትራፒ እኮ እየተጠቀምኩ ነው ላቸዋለሁ እሷንም እና
بشنت باكتا يوطاو قشاشا بصلوت ازي بمدرغو هون تطو تبلو بتنغرو مسرت بما يتاو قال تمرمره بزو بشتا كسونته وسوتو بزا ب 13 فيتنا يسو اهون ايه سو ليلا سونو مالت جلا اسو اهون لتناغر جلالج لمن بقولو عليكم مثال ندرو قجيره كسون بلطان هون يا ملك طفتو مندن مسلوك ادبن بتام ود 80 عامت تنش ماغلي عين النغرو فيتي كلهم تبلاشتو انت بلوا بقولو تشلكو كوست يوطاو شنو على بقولو متبسو عند زاني مالت جلالج